Mathematics for grade 8, chapter 1, rational number. Today we discussed about real life application of rational numbers. So how can we practice using of rational number on our real life? እንዴት ነው rational numberዎችን በዕለት ተዕለት ህይወታችን ላይ ተግባራዊ የምናደርገው የሚለውን በቀላሉ በዚህኛው ፕሬዘንቴሽን ላይ እናያለን ማለት ነው። ተመልካቾች ወይም አድማጮች ተከታታይ ቪዲዮዎች እየቀረቡላችሁ እንደሆነ ይታወቃል። ላይክ እና ሼር በማድረግ እንድታበረታቱ እጠይቃለሁ። አመሰግናለሁ። In real life, human uses rational number for day-to-day activity. rational numberዎችን የሰው ልጆች በቀን በዕለት ተዕለት ተግባራቸው ላይ ይጠቀሙበታል ማለት ነው። ለምሳሌ ለምን ጉዳይ ይጠቀሙበታል የሚለውን ነው የምናየው ማለት ነው። to share something among friends, ከጓደኞቻቸው ጋር አንዳንድ ነገሮችን ሼር ለማድረግ ለመከፋፈል፣ ያው ክፍፍል ሲኖር ቁጥር ይኖራል ማለት ነው። ቁጥርን ቤዝድ ያደረገ ክፍፍል ነው ማለት ነው። ስለዚህ ቁጥሮችን ስናውቅ ነው፣ ሂሳብ ስሌቶችን ስናውቅ ነው እነዚህን አይነት ነገሮች ላይ ተግባራዊ የምናደርገው ማለት ነው። second one is to calculate interest rate on loan and mortgage. ሌላ ደግሞ ወለድን እንዴት አድርገን ወለድን ካልኩሌት እናደርጋለን፣ ወለድን እንዴት እናሰላለን። ወለድ የምንለው ለምሳሌ ባንክ ብድር ብንቀበል ባንክ እኛ ላይ ወለድ ያሰላብናል። ያንን ባንክ ያሰላውን ወለድ እንዴት አድርገን እኛም ማስላት እንችላለን፣ እንዴት ማወቅ እንችላለን። እንዲሁም ሞርጌጅ ማለት ለቤት መግዣ የሚሰጥ በባንኮች የሚሰጥ የወለድ መጠን ነው። ይሄንንም ቢሆን ካልኩሌት ማድረግ ማስላት ካልቻለን ምን ያህል እንደሚጠበቅብን ከፋዩ ማለት አበዳሪው ምን ያህል እንደሚጠበቅበት ማወቅ አለበት ማለት ነው። ስለዚህ ይሄን እውቀት የሚኖረን እንዴት አድርገን ቁጥሮችን ስሌቶችን የመደመር የመቀነስ የማብዛት የማካፈል ህግን ተጠቅመን እንዴት ካልኩሌት ማድረግ እንችላለን የሚል እውቀት ሲኖረን ነው ማለት ነው። The third one is to calculate interest on saving account. ሌላው ደግሞ እንዴት ሴቭ ስናደርግ፣ ሴቭ ማለት ገንዘብ በባንክ ስናስቀምጥ ማለት ነው፣ ወለድ ይኖረናል። ያንን ወለድ ደግሞ እንዴት አድርገን ካልኩሌት ማድረግ እንችላለን። ይሄ ባንኮችም ስለሚሰሩበት ማለት ነው። እኛም ገንዘባችን ስናስቀምጥ የምናገኘውን ኢንተረስት ሬት ማወቅ እንችላለን ማለት ነው። to determine shopping discount. ስለዚህ እቃ ስንገዛ ዲስካውንታችን ምን ያህል እቃ ስንገዛ ነው ሱቆች ለኛ ዲስካውንት የሚያደርጉን። አንዳንድ ሱቆች አይታችሁ ከሆነ ማበረታቻ ይሄን ያክል ከገዛችሁን ዲስካውንት እናደርግላችኋለን ይላሉ። ስለዚህ ያን ዲስካውንት መጠኑን እንኳን ለማወቅ ምን ማድረግ አለብን ማለት ነው? ካልኩሌሽኑን በደንብ ማወቅ አለብን። እንዴት ነው ማግኘት የምንችለው? how can we calculate the amount of the discount value የሚለውን ነገር ማወቅ ይጠበቅብናል ማለት። ስለዚህ ይሄም እንዴት አድርገን ራሽናል ነምበሮችን ተጠቅመን ኦፕሬሽኖችን ተጠቅመን እንዴት አድርገን ሪል ላይፋችን ጋር እንዴት ተግባራዊ ማድረግ እንዳለብን ይጠቅመናል ማለት ነው። The other one is to calculate the price to prepare budget. እንግዲህ አንዳንድ ተቋማት የመንግስት ተቋማት የግል ተቋማት ወራዊ በጀት፣ የቀን በጀት፣ የአመት በጀት ብለው ያወጣሉ። ያንን በጀት ዝም ብሎ አይደለም ብርን የሚበትኑት። ስለዚህ በእቅድ ነው። በእቅዱ ደግሞ በጀት እንለዋለን። ያንን በጀት እንዴት አድርገው የሚያከፋፍሉት ለሰራተኛ፣ ለእቃ መግዣ። ይሄንን ካልኩሌሽን ካላወቅን ይህንን በጀት ማቀድ አንችልም፣ ወይም ክፍልፋዩን ወይም መጠኑን መወሰን አንችልም ማለት። ስለዚህ አያችሁ፣ ስለዚህ እነዚህን ቁጥሮችና ኦፕሬሽኖችን እንደገና በውስጡ ያለውን ሴንስ ጥያቄው የሚለን ነገር ተገንዝበን ነው በሪል ላይፋችን ላይ ካልኩሌሽኖችን ተጠቅመን የምንፈልገውን ሂሳባዊ ነገሮችን ተግባራዊ የምናደርገው ማለት ነው። So application in sharing something among friends. So how can we share something with our friends or with our family? For example,
Let's use this word problem and try to solve it. 3 brothers buy sugarcane. Their mother says that she will take over a fifth of the sugarcane. The brothers share the remaining sugarcane equally. What fraction of the original sugarcane does each brother get? ይህን ጥያቄ ለመመለስ መጀመሪያ how to calculate word problem የሚለውን ህግ በደንብ ማወቅ አለብን ማለት ነው። Previously in grade 7 you discussed how to calculate any word problem. So the first step is you should understood the sense of the question. ጥያቄውን መጀመሪያ በደንብ መረዳት አለብን ማለት ነው። then ምንድን ነው የተሰጠን የሚለውን ነገር ከዛ ውስጥ ማውጣት አለብን። ምንድን ነው የተጠየቅነውን ነገር እንደገና ብለን ማውጣት አለብን። አራተኛው ስቴፕ ደግሞ በተሰጠንና በተጠየቅነው መካከል ሂሳባዊ አረፍተ ነገር መፍጠር ይጠበቅብናል። ከዛ በፈጠርነው ሂሳባዊ አረፍተ ነገር ጥያቄውን እናስላለን ማለት ነው። So in this question, first there is mother, there is also 3 brothers. So we can use some symbols to determine mother and the 3 brothers. Let M is the mother and let B1, B2 and B3 are the brothers. So according to the statement let take S as the amount of sugarcane. But here the amount of sugarcane is not given. But in the statement their mother says that she will take over a fifth of the sugarcane. A fifth means mother says I will take the fifth of amount of the sugarcane. እንግዲህ እናትየው ምንድን ነው ያለችው? ካለው የሹገርኬን ማለት ሸንኮራ አገዳ ነው። ካለው የሸንኮራ አገዳ መጠን 1/5ኛውን እኔ ወስዳለሁ ነው ያለችው። ከዛስ the brother share the remaining ሶስት ደግሞ ወንድማማቾች የቀረውን ውሰዱ የተባሉት። ስለዚህ ይህንን ስቴትመንት እንዴት አድርገን ነው ማቴማቲካሊ ኤክስፕሬሽን የምንፈጥረው ማለት ነው። so the question is what fraction of the original sugarcane does each brother get? ስለዚህ ምን ያክሉን ነው እነዚህ ሶስቱ ወንድማማቾች የመጀመሪያውን የሸንኮራ አገዳ መጠን የሚያገኙት ነው ጥያቄው የሚለው ማለት ነው። ስለዚህ according to the statement the mother says 1/5. So the total sugarcane is divided into 5 because 1/5 is the value which is given for their mother. So we can divide the amount of sugarcane S into 5 equal parts, and finally 1/5 is the value which is given for mother according to the statement. So we can show the sum of 1/5 5 times. 1/5, 1/5, 1/5, 1/5, 1/5. So finally we can understand one thing. So if this is S, the value of S, that means S means the value of mom. Here is the value of mom, which is taken by the mothers, 1/5. The 3 brothers can also take 1/5, 1/5, 1/5. That is 1/5 rest. So we have to divide 1/5 into 3 for the 3 brothers. So we can think how can we share this value. እንግዲህ ጥያቄው ምንድነው የሚለን እናትየው 1/5ኛው መጠን ትወስዳለች ብሎናል። ስለዚህ የቀረውን የስኳር የሸንኮራ አገዳው መጠን ሶስት ወንድማማቾች ስንት ይከፋፈላሉ፣ ስንት ይደርሳቸዋል ነው ጥያቄው። ስለዚህ እዚህ ጋር 1/5ኛ ይበቃያለው ለእናትየው ብንሰጥ የቀረውን ሶስቱን 1/5 ለእያንዳንዱ ወንድማማቾች ብንሰጥ 1/5ኛ ቀሪ ትሆናለች ማለት ይቺን 1/5ኛ መልሰን ለሶስቱ ወንድማማቾች አከፋፍለን
መጠኑን እናውቃለን ማለት ስንት እንደሚደርሳቸው። ስለዚህ ይህንን ወደ ሂሳባዊ አረፍተ ነገር መቀየር ይጠበቅብናል ማለት። ስለዚህ mother take 1/5 of the total value of the sugar cane, so the 3 brothers can take 1/5 each, then there is a rest value 1/5 and we have to divide 1/5 into 3. We have to share the rest value on the 3 brothers. So 1/5 divided by 3. So 1/5 here there is a denominator 1. So take the reciprocal 1/5 times 1/3. So the value of will be what? 1/15. Now we can add on 1/5. What value? 1/15. እንግዲህ ምን አገኘን ማለት ነው? የቀረችንን 1/5ኛ ለ3 አካፍለን ያገኘነው 1/15ኛ ነው። ስለዚህ ሶስቱ ወንድማማቾች የሚያገኙት ስንት ልንድል ነው ማለት ነው? 1/5ኛ ደርሷቸዋል። ስለዚህ 1/5ኛ ላይ 1/15ኛ ስንደምርላቸው የምናገኘው መጠን እያንዳንዱ ወንድማማቾች የሚያገኙትን መጠን ነው ማለት ነው። ጥያቄው በዚህ መልኩ ይመለሳል ማለት ነው። therefore each brother can share እንግዲህ እያንዳንዱ ወንድማማቾች ሼር የሚያደርጉት 1/5ኛ ሁሉም ያገኙት ነው ሲደመር ለ3 የተከፈለችዋን 1/5ኛ ለ3 ስናካፍላት 1/15ኛ እሷን ስንጨምርላት based on the rule how to add rational number we can calculate and finally we can get 4/5. So each brothers can get 4/5 of the total value of the sugar cane. በዚህ መልኩ የቃላት ፕሮብሌሞችን መስራት እንችላለን ማለት ነው። ስለዚህ ምንድነው የቃላት ፕሮብሌም ሚስጥሩ? መጀመሪያ ጥያቄውን በደንብ አንብቡት። ከገባችሁ የተሰጠንን እና የተጠየቅነውን ነገር መለየት፣ ከዛ ማቴማቲካሊ ደግሞ እንዴት አድርገን የተሰጠንና የተጠየቅነውን ነገር እንዴት አድርገን እናገናኛለን ብለን ወደ ሂሳባዊ አረፍተ ነገር ከቀየርን በኋላ ስቴትመንቱን በደንብ ተከትለን የሚፈለገውን ጥያቄ በአግባቡ መመለስ እንችላለን ማለት። ይሄ እንግዲህ እንደዚህ ያሉ ነገሮች በሪል ላይፍ በእያንዳንዱ ሰው ተግባራዊ የሚደረግ ነው ማለት ነው። The second question, a father shared half of his wealth to his children. If one of his children's wealth was twice of the sum of the other 2 brothers' wealth, the wealth of the second brother is twice of the wealth of the third brother, then what will be the wealth of the children in terms of the wealth of their father? እንግዲህ ይህን ጥያቄ እንዴት ነው የምንሰራው? እንግዲህ ምንድነው አሁን የምንረዳው? የአባትየው ሀብት አለ፣ እንደገና ልጆቹም የራሳቸው የሆነ ሀብት አላቸው ማለት ነው። ስለዚህ ከስቴትመንቱ a father shared half of his wealth to his children፣ አባትየው ግማሹን ሀብቱን ለልጆቹ አወረሰ ማለት ነው። if one of his children's wealth was twice of the sum of the other brother's wealth፣ መጀመሪያ የአንደኛው ልጅ ሀብት ከሁለተኛው ልጅ ሀብት በሁለት እጥፍ የሚበልጥ ሀብት ነበረው። the wealth of the second brother is twice of the wealth of the third brother። እንደገና if one of his brother wealth is twice of the sum of the other 2 brothers፣ የሁለቱ ወንድሞች እጥፍ ሀብት አለው የመጀመሪያው ልጅ ማለት ነው። ሌላኛው ሁለተኛው ደግሞ የሶስተኛውን ወንድም እጥፍ ሀብት አለው ማለት ነው። then what will be the wealth of the children in terms of the wealth of their father? ስለዚህ የልጆቹ ሀብት ከአባታቸው ሀብት አንፃር እንዴት እንገልጸዋለን ነው ጥያቄው። so let f is the wealth of the father, b1 b2 are the wealth of the brothers. There are 3 brothers, so b1 b2 and there is also another, and b3 must be written here. So the father wealth is divided into 2. Half of his father wealth is shared for his children, 1 2 3. Then the sum of the wealth of the brother, which is equivalent to the wealth of the father. According to this expression, 2 times the total value of the sum of the brother will be the wealth of the father. And from the second statement also, b1, the wealth of the
first brother is twice of the wealth of the sum of the two brothers. And also the second brother wealth is twice of the third brother. So this is the way how to change the statement into mathematical expression. Okay, on the second one, if B1, which is equivalent to twice of B1 plus B2, here we know the value of B2 is twice of B3. We use direct substitution. You see, B2 is changed by twice of B3. So this is distributive property, 2 times 2, 4. Then we will use it finally. And also B1 is twice of 3 BC. Here look, both are like terms. B3, 2 plus B3 is 3 B3. Finally, the value of B1 will be what? 6 B3. Next, from this statement, if we know the value of B1 is 6 times B3, here also B2, we know the value of B2 is already twice of B3 and B3. Now we use direct substitution. Finally, 6, 7, 8, 9 B3, twice 2 times 9 is 18 B3. So the wealth of the father in terms of the wealth of the third brother is 18 of B3, is the wealth of the father. And from this, we can calculate the value of B3. So the wealth of the father divided into 18. This means we can get the total amount of B3 gets. And also, if we know the value of B3, it is too easy to calculate for B1, because B1 is 6 times B3. Use direct substitution by F over 18. So B1 also get F over 3. And finally, if B2 is twice of B3, here it's already given, and we use direct substitution of B3 by F over 18. Finally, B2 also F over 9. አሁን እዚህ ጋር ምንድን ያየነው ጥያቄው ላይ የአባታቸው ግማሽ ሀብት ለልጆቹ እንዲሰጥ ተብሎናል። ከዚህ ካልኩሌሽን ስንነሳ ይሄንን ኤክስፕሬሽን ፈጠረን። ሁለተኛው ስቴትመንት ላይ B1 ደግሞ የሁለቱ ወንድሞች እጥፍ ሀብት አለው ብሎናል። ሁለተኛው ወንድም ደግሞ የመጀመሪያው ሶስተኛው ወንድም እጥፍ ሀብት ነበረው ብሎናል። ስለዚህ ከዚህ ተነስተን እንዴት አድርገን የተፈለገውን ጥያቄ እንመልሳለን። ጥያቄው ምንድነው? እያንዳንዱ ወንድማማቾች ከአባታቸው ሀብት አንፃር መጨረሻ ላይ ምን ያክል ይኖራቸዋል ነው የሚለው ማለት ነው። ስለዚህ በዚህ መልኩ ስቴትመንቱን ዳይሬክት ሰብስቲቱሽን ተጠቅመን እንደዚህ ሰርተን B1ን 6 B3 ነው እንላለን ማለት ነው። መጨረሻ ላይ እዚህ ጋር በሰራ ነው ኤክስፕሬሽን ዳይሬክት ሰብስቲቱሽን ማን በB1 ቦታ እያስገባን B1 እዚህ ጋር 6 B3 ይሆናለች። B1 ኦሬዲ እዚህ ጋር B2 ደግሞ ስንት ሆናለች? 2 B3 ብለናል። ስለዚህ እንደማ አጠቃላይ የአባታቸው ሀብት ከሶስተኛው ልጅ አንፃር ስናየው 18 ጊዜ የሶስተኛው ሀብት ጋር ተባዝቶ የአባትየውን ሀብት ይሰጠናል ማለት ነው። ከዚህ በመነሳት B3 እናገኛለን። B3 ለ18 ስናካፍለው የB3 ዋጋ የአባትየው 18 ጊዜ ተካፍሎ የሶስተኛው ልጅ ሀብት ይሆናል ማለት ነው። የB1 ዋጋ ደግሞ የአባትየው ሀብት 3 ጊዜ ተካፍሎ ይደርሰዋል ማለት ነው። ይሄ ደግሞ B2 ደግሞ የአባትየው 9 ጊዜ ተካፍሎ ይደርሰዋል ማለት ነው። Therefore, B1 is F over 7, B2 is F over 9, and B3 is F over 18. Like this, we can calculate any statement problem. በዚህ መሰረት ማንኛውንም statement problem ማስላት እንችላለን ማለት ነው። Problem solving strategy. How can we calculate any word problem? The first one, read the word problem. መጀመሪያ አንብቡ። Make sure you understand all the words in idea. እንግዲህ ማንኛውም የቃላት ፕሮብሌም ስንሰራ ማድረግ ያለብን መጀመሪያ አንብበን መረዳት አለብን። እርግጠኛ ሆኑ እያንዳንዱን ቃላቶች እና ሐሳቡ እንደገባችሁ ማለት ነው። በመቀጠል identify what you are looking for. ምን እንደምትጠየቃችሁ ከጥያቄ ውስጥ ማውጣት ይጠበቅባችኋል። ቀጥሎ name what you are looking for.
እንደገና የምትፈልጉትን ነገር እንደገና በደንብ ከስቴትመንት ውስጥ መረዳት ይጠበቅባችኋል ማለት ነው። fourth one is translate into equation። ስለዚህ የተሰጠንና የተጠየቅነውን ነገር ከለያም በኋላ ቫሪያብልን መጠቀም ይቻላል። ከዛ ወዴት እንቀይረዋለን ማለት ነው። አንድ የሆነ ማቴማቲካል ኤክስፕሬሽን ወይም ኢኩዌሽን መስርተን ጥያቄውን ማስላት የምንችልበትን ሂሳባዊ አረፍተ ነገር እንመሰርታለን ማለት ነው። ከዛ ከመሰረትን solve the equation using good algebra ቴክኒክ እንግዲህ ፎርሙላውን ወይም ኢኩዌሽኑን ወይም ኤክስፕሬሽኑን ካስቀመጠን ስለዚህ ማቴማቲካል ኤክስፕሬሽኖችን ተጠቅመን የአልጀብራ እውቀታችንን ተጠቅመን ቴክኒኮችን ተጠቅመን ጥያቄውን በቀጥታ ማስላት እንችላለን። መጨረሻ ላይ ቼክ the answer in the problem። ስለዚህ ጥያቄያችንን ቼክ እናደርጋለን ማለት ነው። ፋይናሊ answer the question with a complete sentence። መጨረሻ ላይ complete sentence በመጻፍ መልሳችንን እንመልሳለን ማለት ነው። ይሄ እንደ ጀነራል ኖሌጅ ነው የሰጠዋችሁ። ይሄንን የትኛውንም አይነት የቃላት ፕሮብሌም የሚሰራ ተማሪ እነዚህን ስቴፖች ተከትሎ ጥያቄዎችን ማስላት ይጠበቅበታል ማለት ነው። ኔክስት አፕሊኬሽን ኢን ካልኩሌሽን ካልኩሌቲንግ ኢንተረስት ኤንድ ሎን። እንዴት ወለድ ወይም እንዴት ብድር እናበድራለን፣ እንዴት ደግሞ ከብድር የሚገኘውን ወለድ ደግሞ እንዴት ካልኩሌት እናደርጋለን የሚለውን እናያለን ማለት ነው። ሲምፕል ኢንተረስት ምንድን ነው? ወለድ ማለት ነው። ሲምፕል ኢንተረስት ማለት ወለድ ነው። there is also another interest compound interest የሚባል አለ። እኛ ግን ስለሱ አናወራም። አሁን እኛ የምናየው ቀላሏን ነው። ሲምፕል ኢንተረስት ምንድን ነው? ሲምፕል ኢንተረስት ማለት ምን ማለት ነው? is a payment for using of money። ክፍያ ነው። አንድ ሰው ለተጠቀመበት ገንዘብ የአገልግሎት ክፍያ ከከፈለ ያ ኢንተረስት ይባላል። ለምሳሌ ከባንክ እንበደራለን። ባንክ ሲያበድረን ግን ብሎ አይደለም ያበድረን፣ ላበደረን የሆነ የአገልግሎት ክፍያ ወለድ ብለን የምንጠራው ነው። ይሄ ኢንተረስት ማለት የወለዱን ሂሳብ ተነጋግረን ነው የምንዋዋለው ከባንክ ጋር ማለት ነው። ስለዚህ ኢንተረስት is a payment for the use of money። ተበድረን ለተጠቀምንበት ገንዘብ የአገልግሎት ክፍያ ተብላ የምትጠራዋ እሷ ወለድ ተብላ ትጠራለች። ስለዚህ በእንግሊዝኛ ኢንተረስት ብለን የምንጠራው ማለት ነው። ኢንተረስት is the profit return of investment። በሌላ አነጋገር ትርፍ ነው ማለት ነው። ኢንቨስት ማለት ኢንቨስት ስናደርግ የሆነ የምናገኘው ብር አለ ማለት ነው። ለዛ ገንዘብ ከባንክ ለኢንቨስትመንት ብር ይሰጣል። ከባንክ የወሰድነውን ብር ኢንቨስት የሆነ ነገር ላይ ኢንቨስት ስናደርግ ከዛ የምናገኘው ገንዘብ አለ። ለዛ ገንዘብ የአገልግሎት ክፍያ የምንከፍል ከሆነ ትርፋችን ነው። ከትርፍ ላይ ነው እንደገና ክፍያ የምንፈጽመው ማለት ነው። ስለዚህ ያ ምን ተብሎ ይጠራል? ፕሮፊት ሪተርን ኦን ኢንቨስትመንት ብለን እንወስዳለን ማለት ነው። So what do you mean by investment is an asset or item acquired with a goal of generating income or appreciation። ስለዚህ ኢንቨስትመንት ማለት ምን ማለት ነው? አሴት ማለት ነው። ይሄ አሴት ማለት በአማርኛ ጥሪት ብለን ነው የምንጠራው ነው። የሆነ በብድር ወስደን የሆነ ነገር እንመሰርታለን። አሴት ማለት ቋሚ የሆነ ንብረት እንደማለት ነው። በዛ አገልግሎት ገንዘብ አምጥተን ነው ኢንቨስት ያደረግነው። ገንዘቡን ተበድረን ሊሆን ይችላል ከባንክ። በዛ አሴት ምክንያት የሚገኝ ገንዘብ እኛም ኢንቨስት ያደረገውም ግለሰብ ይጠቀማል፣ እንደገና አበዳሪውም ባንክ ይጠቀማል ማለት። ስለዚህ ለዛ አገልግሎት የምንከፍለው ክፍያ ነው ኢንተረስት የምንለው። ኢንቨስትመንት ነው የምንለው የሆነ አሴት የሆነ ጥሪት ነገር ስናቋቁም ወይም ስንመሰርት እሱ ኢንቨስትመንት ተብሎ ይጠራል ማለት ነው። An appreciation refers to an increase in the value of asset over time። ስለዚህ ይሄ አድናቆት አፕሪሺዬሽን ማለት ምንድነው? የሆነ ኢንቨስት ካደረግን በኋላ አሴታችን ምክንያቱም ስራ ስለሆነ የምንሰራው አሴታችን ወይም ሀብታችን ወይም ጥሪታችን ማለት ነው ከጊዜ ወደ ጊዜ እየጨመረ ይሄዳል ስለምንሰራ ነው። ግን ለሰራነው ዋጋ ግን ክፍያ ለአበዳሪ ለተበደርነው ተቋም ወለድ መክፈል ስላለብን
ለዚህ ኢንቨስት ላደረግነው ደግሞ ምን ኢንተረስት ክፍያ አለን ማለት ነው። ስለዚህ ይሄንን እንዴት ካልኩሌት እናደርጋለን የሚለውን ነው የምናየው። ኢንተረስት ካን ቢ ፔድ ኦን መኒ ዛት ኢዝ ቦሮድ ኦር ሎንድ። ስለዚህ ኢንተረስት ወለድ የምንከፍለው ለተበደርነው ብር ዋጋ ነው ማለት ነው። ያን ብር ልንጠቀምበት ነው የተበደርነው። ስለዚህ ለተበደርነው ተበድረን ለተገለገልንበት የአገልግሎት ክፍያ ነው ማለት ነው የምንከፍለው። ያ የአገልግሎት ክፍያችን ኢንተረስት ነው ማለት ነው። የተበደርነውን ብድር ብቻ አይደለም፣ የተበደርነውና የአገልግሎት ክፍያ ጨምረን ነው የምንከፍለው። እኛ ጨምረን የአገልግሎት የተበደርነው ግዴታ it is expected to pay what a person is borrowed from any borrower. አንድ ግለሰብ የተበደረውን ብድር ሙሉ ለሙሉ የመመለስ ግዴታ አለበት። ግን የተበደረበት ብድር ግን የአገልግሎት ክፍያ ምንላት እቺ ወለድ ብለን የምንጠራት ነች፣ ኢንተረስት፣ እሱን መክፈል ይጠበቅበታል ማለት ነው። the borrower pays interest and the lender receive interest። ስለዚህ አበዳሪው ወለድ ይከፍላል፣ አበዳሪው ኢንተረስቱን ይቀበላል ማለት ነው። ወለዱን ከተበዳሪ ይቀበላል ማለት ነው። ተበዳሪው ደግሞ ኢንተረስት ይከፍላል ማለት ነው። ስለዚህ ምንጊዜም ቦሮወር ፔይስ ኢንተረስት፣ ምንጊዜም ተበዳሪው ወለድ ይከፍላል ማለት ነው። and the lender receive interest። ሌንደር አበዳሪው ማለት ነው። አበዳሪው ደግሞ ከተበዳሪው ላይ ወለድ ይቀበላል ማለት ነው። ስለዚህ ባንኮች ያበድራሉ፣ የተበደራቸው ግለሰብ ደግሞ ግዴታው ምንድነው? የተበደረው ብር ወለድ ይከፍላል ማለት ነው። አበዳሪዎቹ ሌንደር ብለን የምንጠራቸው እንደ ባንክ ወይም አበዳሪ ተቋማት እነሱ ደግሞ ሁሌ ኢንተረስት ይቀበላሉ። ኢንተረስቱን ብቻ አይደለም እንዳልኳችሁ መጀመሪያ ያበደሩትን ብድር መጠን ሲደመር ኢንተረስት አንድ ላይ አማውንት ላይ እንጠራራለን ማለት ነው። So what do you mean by P or principal? Principal is money that is borrowed or loaned. Principal የምንለው ተበዳሪው ከባንክ የሚበደረው መጠን ማለት ነው። ለምሳሌ 1000 ብር ተበድሬ ከሆነ ያቺ ብድር ፕሪንሲፓል ተብላ ትጠራለች ማለት ነው። መጀመሪያ ከአበዳሪው ተቋም የምንወስደው የብር መጠን ፕሪንሲፓል ተብሎ ይጠራል ማለት ነው። ኢንተረስት ወለድ ነው። ቅድም ብለን a portion paid for the use of money የሆነ ክፍል ለተጠቀምነው ገንዘብ ተበድረን ለተገለገልንበት ገንዘብ የአገልግሎት ክፍያ ብለን የምንጠራት ወለድ ነች ማለት ነው። a portion paid for the use of money ለተጠቀምንበት የአገልግሎት ክፍያ የምንከፍለው መጠን ደግሞ ኢንተረስት ወይም ወለድ እንጠራዋለን ማለት ነው። ሌላው ታይም ነው። ታይም እንግዲህ አበዳሪ ዝም ብሎ ብር አይሰጠንም። ሄዳችሁ ባንክ ብድር ብትዋዋሉ መቼ እስከ መቼ በ6 ወር በአመት በ2 አመት እያለ ጊዜ ያበጅልናል። በዛ ጊዜ ውስጥ ከፍለን የመመለስ ግዴታ እንገባለን ማለት ነው። አግሪመንት ይኖረናል። there is an agreement between borrower and lender. So based on that agreement there is a time bounded የሆነ የታይም ዲዩሬሽን ገንዘቡን የምንተጠቅመን የምንመልስበት ጊዜ የተገደበ ነው ማለት ነው። ያቺ ታይም ለቺ ቲ ብለን የምንወስዳት so the length of the time that money is used or for which interest is paid ለዛች ለተዋዋልንበት ተበዳሪውና አበዳሪው ላስቀመጡት ጊዜ ብቻ ነው ይሄ የወለድ ስርዓቱ ወይም ተበዳሪው ሙሉ ለሙሉ የተበደረውን ወለዱን ጨምሮ የሚመልሰው ማለት ነው። በዛ ጊዜ ውስጥ ካልመለሰ ግን ያው በውሉ መሰረት አስገዳጅ ውሎች ይኖራሉ። ባትመልስ ምን ይሆናል የሚሉ ነገሮች አብሮት ስለሚኖር ማለት ነው። ሬት ኦፍ ኢንተረስት ሬት የምንላት እንግዲህ እንዴት ወለድ የምትሰላበት ነች። ስለዚህ ወለዱ የሚሰላው በሬት አማውንት ነው ማለት ነው። ስለዚህ አንድ ባንክ ብድር ብትጠይቁ በመቶ ስንት ነው የምታበድረኝ ይላል። በዛ ውስጥ ተስማማ አበዳሪውና ተበዳሪው ይስማማሉ ማለት there is an agreement between the borrower and the lender based on the rate of interest. Already the lenders already set the rate of the interest based on the amount of the money. ስለዚህ በብሩ መጠን መሰረት
የኢንተረስት ሬቱ የወለድ መጠኑ ይቀመጣል። በዛ መሰረት ተበዳሪው ይስማማል ማለት ነው። ገንዘቡን ከፈለገ አበዳሪ ባለው ነው 14% ቢለው የ114% ቢለው የ110% ሊለው ይችላል። ተበዳሪው ከተስማማው በውሉን ይፈጽማል ማለት። ስለዚህ the rate per period ማለት ነው። በዛ በታይም ባውንድ ውስጥ በዛ አማውንት ሬቱ ማለት ነው የወለዱ በዛች አበዳሪው ባስቀመጠው ውል መሰረት ካልኩሌት ይደረጋል ማለት ነው። ኢትስ ኤክስፕሬስ አስ ፐርሰንቴጅ ምን ጊዜም በፐርሰንቴጅ በዚህ ፐርሰንት ነው የወለድ አማውንት በሚለው ይስማማሉ ማለት ነው። So simple interest is the interest paid on the original principal during the whole interest period. ስለዚህ ለዛ ለተቀመጠው ፔሪድ በዛ ታይም ብለን አስቀምጥ ነው ማለት በዛ ለተቀመጠው ታይም ባውንድድ ውስጥ ፕሪንሲፓሏን መጀመሪያ አበዳሪ የተበደራት መጠን ላይ ብቻ ካልኩሌት የምትደረግ ወለድ ከሆነች ሲምፕል ኢንተረስት ብለን እንጠራለን። there is also another interest compound interest የሚባል አለ። እዚህ ክፍል ላይ ስለማትማሩት ግን አሁን ሲምፕል ኢንተረስት የተባለችው ለተበደረው መጠን ብቻ ፕሪንሲፓል ማለት እሷን ብቻ ተንተርሶ በሬቱ ማለት ነው በሬት ኢንተረስት ሬቱ ተቀምጧል በዛና በተቀመጠ ታይም ባውንድ ላይ ካልኩሌት ተደርጎ የሚሰላ ኢንተረስት ምን ጊዜም ሲምፕል ኢንተረስት ተብሎ ይጠራል ማለት ነው። ሶ እንዴት ነው ታዲያ ኢንተረስትን ካልኩሌት የምናደርገው? ሶ ኢንተረስት ካን ቢ ካልኩሌትድ ባይ አይ ፕሪንሲፓል ታይምስ ሬት ታይምስ ታይም this is the formula to calculate the simple interest. So amount can be calculated. So amount አንቺ ባንኩ የሚያበድረን ከባንኩ ጋር ምን ነው የወለድ መጠን ነች ካልኩሌት የምትደረገው እንግዲህ የተበደርነው መጠን አለ ፕሪንሲፓሉ ሲባዛ ሬት በፐርሰንት ነው በምን ያህል ፐርሰንት ነው የምበደረው ብለን ይዋዋላል። ከዛ ደግሞ ለምን ያህል ጊዜ ነው የምትጠቀመው ብሎ አበዳሪው ባስቀመጠው ጊዜ ውስጥ እነዚህ ሶስቱን አብዝተን የምናገኘው ዋጋ ኢንተረስቱን ይሆናል ማለት ነው። ስለዚህ አማውንት ምንድነው? an amount is the total value what is expected from the borrower to return back to the lender. ምን ማለት ነው እንግዲህ አማውንት ምንድነው? እንግዲህ ተበዳሪው መጨረሻ ላይ ለአበዳሪው ወለዱን ጨምሮ ፕሪንሲፓሉ ላይ ማለት ነው የተበደረው መጠን አለ ኢንተረስቱን ጨምሮ ይከፍላል ማለት ነው። ያ መጠን ምን ተብሎ ይጠራል? አማውንት ብለን እንጠራዋለን ማለት ነው። ስለዚህ በዚህ መሰረት በቀላሉ ኢንተረስትን ካልኩሌት እናደርጋለን። መጨረሻ የሚጠበቅብንን ከአበዳሪ የሚጠበቅብን ደግሞ መጠን እናውቃለን ማለት ነው። ሶ ፕሪንሲፓል ካን ቢ ካልኩሌትድ ባይ ፒ ከዚህ ተነስተን ማለት ነው ፒ አይ ኦቨር አርቲ ይሆናል ማለት ነው። ለብቻ ፕሪንሲፓል ብንጠይቅ በዚህ ፎርሙላ እቺን ሪአሬንጅ በማድረግ ብቻ ለፕሪንሲፓል አይ ኦቨር አርቲ እናደርጋለን። እንዲሁም ሬት ካን ቢ ካልኩሌትድ ሬትንም እንዲሁ አር ኦቨር አይ ኦቨር ፒቲ አድርገን ከዚህ መነሻዎችን ነው አይ ኢዝ ኢኳል ቱ ፒ አርቲ የምትለውን ካገኘን ይሄን ሪአሬንጅ በማድረግ ብቻ ፒን ማስላት እንችላለን። አርን በዚህ ፎርሙላ ማስላት እንችላለን። እንዲሁም ታይም ካን ቢ ካልኩሌትድ ታይምንም እንደዚሁ ማስላት እንችላለን ማለት። ስለዚህ ከኛ የሚጠበቀው ኢንተረስት which is equivalent to p rt የምትለውን ፎርሙላ መያዝ ነው። ከዚህ እቺን ከያዘ ከዚህ ውስጥ ሁሉም ማውጣት እንችላለን። ከዛ አማውንት ምንድነው? አማውንት ላይ ኢንተረስትን ሲደመር ፕሪንሲፓል እንደሆነ ማወቅ ነው ማለት ነው። so how can we calculate any question related with simple interest? Let's try. Example, if BR 1,200 BR is invested at 10% simple interest per annum, በአመት ማለት ነው per annum then what is the simple interest after 5 years? እንግዲህ አበዳሪው ከተበዳሪው ለስንት አመት ነው የተበደረው? ለ5 አመት። ታይም ዱሬሽን ለ5 አመት ነው። ለ5 አመት ተበድረዋል ማለት ነው። ኢንተረስት ሬቱ ስንት ነው አለ? በ10% ነው። ያያችሁ ጊዜውን በጨመራችሁ ቁጥር ወለዱ የሬቱ ይጨምራል ማለት ነው። ስለዚህ የተበደረው 1200 ብር ነው። አሁን ጥያቄው ምንድነው? ሲምፕል ኢንተረስት ነው። ቅድም ምናየን እንዴት ስቴትመንት ፕሮብሌምን እናሰራለን የሚለው እንዴት ማየት ነው። ምንድነው የተሰጠን? ምንድነው የተጠየቅነው? የተሰጠን አንድ ፕሪንሲፓል ተሰጥቶናል። ይሄን ያክል ብር ነው ኢንቨስት የተደረገው
ተበደረ የተበደረው 1200 ብር ነው። የተዋዋለው በ10% ነው። ፐር አኗም በአመት 10% ወለድ ከፍላለሁ ብሎ አኗም ሲል በአመት ለማለት ነው። then what is the simple interest after 5 years? ስለዚህ ታይም ዲዩሬሽን ገንዘቡን የሚጠቀምበት ታይም ዲዩሬሽን 5 አመት ነው ማለት ነው። so let's write the given value. P is 1200 ብር, rate is already 10%, time is for 5 years, and the question is to calculate the simple interest. So we know the formula is I, which is equivalent to PRT. So P is given, R is given, time is given. So use direct substitution. So P is 1200 per times rate is 10%. 10% is 10 over 100 per year. Per year over, per means over year, per year. Times 5 year. So አመትን በአመት ስናጠፋ ብር ነው። ኢንተረስት በብር ስለሆነ የዚህ ውጤት ስንት ይመጣል ማለት ነው? ስናበዛው 600 ብር። So the simple interest at the end of 5 years expected from the borrower is 600 ብር። 600 ብር ኢንተረስት ይከፍላል ማለት ነው። ግን ምን ያህል ብር ይመልሳል ብንባል ግን አማውንቱ ላይ አማውንት ነው የጠየቅነው ማለት ነው። አማውንት ላይ አማውንት ነበር 1200 ብር 600 ሲደምርበት 1800 ብር ይጠበቅበታል ማለት ነው ለባንኩ ለመመለስ። ስለዚህ this is the way how to calculate the simple interest. The second one is what principal will bring ብር 637 interest at a rate of 7% in 2 years? በሁለት አመት ውስጥ እንግዲህ ምን ያክል ፕሪንሲፓል ጥያቄያችን ምንድነው? አሁን ለምሳሌ ፕሪንሲፓል ነው። ፕሪንሲፓል ማለት ምን ያህል ብር ቢበደር ነው ነው ብሪንግ ይሄን ያክል ኢንተረስት 637 ኢንተረስት ቫልዩ የሚከፍለው ምን ያክል ብር ቢበደር ነው? በ7% ነው ብሎ 2 አመት ነው የውል ጊዜው ማለት ነው። ስለዚህ ፒን የምናሰላበት ፎርሙላ ከአይ ኢዝ ኢኳል ቱ ፒአርቲ ከሚለው ስናወጣ ሪአሬንጅ ስናደርግ አይ ኢዝ ኢኳል ኦቨር አርቲ ይመጣል። ዳይሬክት ሰብስቲቲዩሽን ነው የምንጠቀመው ማለት ነው። ስለዚህ እንደዚህ አድርገን መጨረሻ ላይ አካፍለን አብዝተን 4550 ብር ይሰጠናል ማለት ነው። this amount is borrowed. The person borrowed 4550 ብር to pay the value of simple interest as 637 at a rate of 7% in 2 years. በሁለት አመት አገልግሎት ተጠቅሞበት ምን ያህል መክፈል ይጠበቅበታል? ወለድ 637 ብር ነው ማለት ነው። ስለዚህ በዚህ መልኩ ወለድ ነክ ነገሮችን ማስላት። Example 3 find the simple interest at a loan where 600 ብር is borrowed and the amount of owned after 5 months is ብር 7500 ብር. So from the statement we can understood as principal is 6000 ብር, time for using money is 5 months. This 5 months is changed into a year. It will be 5 over 12 year. So amount is given as 7500 per and calculate the value of the rate. So from the formula we can list as R is calculated by I over PT. We know amount is principal plus I. So from this we can rearrange for I is amount minus principal. So amount minus principal is this one, PT is this one, and finally we can cancel this one, and finally we can calculate 1500 divided by 6000. So it will be 1 over 4. So by 4 1 by 4 is 3. 3 over 10 is 0.3%. That means the value of rate is calculated into percent. So this is the amount of rate which is calculated, the amount of the interest to get the interest value is 1500. So this is a way how to calculate any question related with interest. So any humans can calculate in a real life
how to use to calculate the interest and how to also expect to return back the amount of money which is borrowed from any institute. So this is the way how to calculate. Question related with this, try to answer the following question by using necessary step. So read this question and answer according to how to calculate before. For example, a washer and a dryer cost is $600 combined. The cost of the washer is 3 times the cost of the dryer. What is the cost of the dryer? So try to calculate the cost of the dryer based on the dollar. This is the dollar sign. What is the cost of the operating a 3-watt electric clock for a year? If the cost of the electric is already given, it is $0.09 per kilowatt hour. Try to do the operating cost. Number 3, if it takes 5 machines for 5 minutes to create 5 weights, how many minutes would it take 100 machines to make 100 weights? So based on the step how to calculate, try to answer the following question. When Alam works out at the gym for 45 minutes, she usually burns 315 calories. How many calories is she expected to burn when she works out for 80 minutes? You see, in your home, student, try to read and use necessary step to calculate this word problem and answer. So thank you for today's presentation. Don't forget to share and subscribe this video. If you have comment and suggestion, write on the comment section. Thank you. Never in myself.